سلام، እንግዲህ ዛሬ አሳዛኝ ነገሮች ተከስተዋል። መርካቶ ጭርተራ በሚባል መስጊድ ለምን ይፈርሳል በሚሉት ላይ እነሱ ላይ እንግዲህ ሰላማዊ ጥያቄ ያነሳ 3 እስልምና እምነት ተከታዮች መገደላቸው ምንጮች ገልጸዋል። ከሰሞኑ ሸገር ከተማን እንመሰረታለን በሚል በርካታ መስጊዶች መፍረሳቸው ይታወሳል። እንግዲህ ለቻናላችን ሰብስክራይብ እና ሼር በማድረግ ድጋፋችሁን ታሳዩን እያልን ወደ አዳዲስ መረጃዎቻችን እንሄዳለን። የዛሬው በሚያሳዝን ሁኔታ እንግዲህ እንደዚህ አይነት ነገሮችን አስነዋሪ ነገሮች እየተደረጉ ይገኛሉ። እንደዚህም ደግሞ የደብረ ኤልያስ ስላሴ ገዳም በከባድ መሰራ እየተደበደበ ነው ሲሉ ነዋሪዎችም ገልጸዋል። በጎጃም ከፍተኛ ቁጥር ያለው የኦህዴድ ሰራዊት ላለፉት ጥቂት ቀናት የመከላከያ ልብስ ለብሰው በግፍ መግባቱ ይታወቃል። ይህ ስፍር ቁጥር የሌለው የኦህዴድ ኦነግ ሰራዊት በትናንትናው ዕለት ለሆዳቸው ባደሩ ምስራቅና ምዕራብ ጎጃም የብልጽግና አመራሮችና የጸጥታ አካላት እየተመራ ወደ ኤልያስ ገዳም፣ ወደ የጁቢ ኮርክ፣ ወደ ጃዊና ወደ ተለያዩ የጎጃም ክልሎች በሻምበልና በጋንታ ተከፋፍለው ንጹሐንን መግደል ስምሪትም ወስደዋል። እንግዲህ ዛሬ ለሊት 9 ሰዓትም ወደ ኤልያስ ስላሴ ገዳም ተጨማሪ ኃይል ከገባ በኋላ ገዳሙን በብሬንና በዲሽቃ እየደበደቡ እንደሆነ ከስፍራው መረጃም ደርሷል። ገዳሙ ፋኖን ይደብቃል በሚል ከሁለት ወር በፊት በተመሳሳይ የመንግስት ኃይሎች በተከፈተበት ጥቃት 11 ጸበልተኞችና 2 ቄሶችና መነኮሳትም ሲገደሉ በርካታ በገዳሙ ያሉ ጸበልተኞች መቁሰላቸውም የኢትዮጵያ ሰብአዊ መብት ጉባኤ ባወጣው መግለጫም ያሳውቃል። ከስላሴ ገዳም በተጨማሪ በኤልያስ ወረዳ ገነት ቀበሌ ወደ አባይ በረሃ በመውረድ ጃ የሚገኘው ተክለ ሃይማኖት ገዳም ከሁለት ሳምንት ቀደም ብሎ የጥይት በረዶ ሲወርድበትም እንደነበረም ይታወሳል። እንግዲህ ጸረ ሃይማኖት የአብይ አህመድ አገዛዝ በዛሬው ዕለት መርካቶ ምዕራብ ሆቴል አካባቢ መስጂድ አታፍርሱ ብሎ በመውጣት ድምፁ ባሰማው ህዝብ ሙስሊም ላይ ተኩስ ከፍቶ የተጎዱ ንጹሐንም እንዳሉ በቦታም ያሉ ምንጮች ገልጸው ዝርዝር መረጃም እንደደረሰው እናቀርባለን። እንግዲህ አሁንም ሰዓት መርካቶ ህዝቡ ሙስሊሙ ድምፅ እያሰማ ባለበት ሰዓት ላይ የተኩስ ልውውጥ አድርገው ህዝቡን እንግዲህ ወደ ሌላ ነገር ውስጥ ከተውታል ማለት ነው። እኔ አሁንም እንደ ኦርቶዶክስነቴ እቃወማለሁ። ይሄን ነገር የእምነት ተቋማት መፍረስ የለበትም ብዬ እቃወማለሁ። እንግዲህ እንደዚህ አይነት ነገሮችን ሁላችንም ልናስቆም ይገባል፣ በሙስሊሙም በክርስቲያኑም። እኔ እንደ ክርስትናነቴ እንግዲህ ይሄን ነገር በጣም ማወገዝ ፈልጋለሁ። ምክንያቱም የእነሱ ተነካ ማለት የኔ ተነካ ነው። ነገ እኔስ ብሆን ይሄ ህዝብ በተራበው በተጠማው ላይ እንደዚህ አይነት ቁስል መስጠት ማለት በጣም የሚያም ነው። የእምነት ቦታ ደግሞ ሁላችንም ስንነካ ምን ያህል እንደምንደማ ያውቃል። ይሄ መንግስት አሁንም ቢሆን ወዴት ነው አካሄድክ? ወዴት ነው ምንድን ነው የምትፈልገው ከህዝቡ? እንግዲህ ይህን ሰውዬ በቃ ልንለው ይገባል። በመስጊድና በቤተ ክርስቲያን ቀልድ እንደሌለ ማሳወቅ አለብን። ምክንያቱም ክርስቲያን ሙስሊም የሚያሳዝን መሪ ስለሆነ የመጣብን ሙስሊሙም ኦርቶዶክስን በየተራው ከምናለቅስ በጋራ ታግለን በጋራ ይህንን ነገሮችን አብረን እንድንወጣው ማድረግ አለብን። አንዱ ሲያለቅስ አንዱ መሳቅ የለበትም፣ ማዘን እንዳለበት ያኛውም ሲያዝን ያኛውም ማዘን እንዳለበት ነው የምናውቀው። አሁንም ቢሆን የዚህ የመጣብን ወረርሽኝ ሀገራ ችን ሊያጠፋ መጥቷል። እንደገና እምነታችን ሊያጠፋ መጥቷል። ይሄ እምነታችን ሊያጠፋብን የመጣውን ነቀርሳ ልናስቆመው ይገባል። እንግዲህ ህዝቡ ወጥቶ በሚጸልይበትና ለምን እምነት የተነካ ባለበት ላይ ወጥቶ እንግዲህ ቦምብ ወርውሮ አስለቃሽ ጭስ ወርውሮ ህዝቡን የሞቱትም ሞተዋል፣ የተረፉትም ደግሞ ሆስፒታል ገብተዋል። ይሄ ለምንድን ነው የሚሆነው? እንደ መንግስት እንኳን ወጥቶ ምንድን ነው ችግር የተፈጠረው ምንድን ነው ብሎ እንኳን የሚናገር ሰው አይደለም። ለህዝቡ የሚታገል ሰው አይደለም። ህዝቡ እንደመረጠው ህዝቡ መንግስቴ ብሎ እንደተንከባከበው ህዝቡን እየተንከባከበ አይደለም። እንደዚህ ነው እንዲ አመራር? ጥርስ እየነካሱ ነው እንዲ አመራር? በእንደዚህ አይነት አመራር አናቅም። እኔ አንዳንዴ ላለው ሚስት ይዋ እንዴት ነው ይሄንን ነገር ሲያደርግ እንዴት አትቆጣውም? እንዴት አትቆጣውም? የእምነት ቦታ ዋጋ እንዳለው ታውቃለች አይደለ? ለምን አትቆጣውም? ወዴት እየሄድን ነው? ይሄ መንግስት ምንድን ነው ፍላጎቱ? ከእምነት ቦታ ላይ ደግሞ ምንድን ነው ፍላጎቱ? እንግዲህ በኦርቶዶክስም አሁንም ያለው ነገር ጣልቃ እየገባ ነው፣ ድምፅ ሆኑልን እያሉ ነው። አሁንም መንግስት ጣልቃ ልትገባ አይገባም። በሃይማኖታችን ላይ ሃይማኖታችንን እንድታፈርስ አይገባም። እምነት ቢስ ልታደርገን አይገባም። እኛ እምነት ያለን ሰዎች ነን።
እስከ ዛሬም የኖር ነውም ጥንትም ዛሬም እስከ መጨረሻውም እስክንሞት ድረስ ህይወታችን እስክታልፍ ድረስ እምነታችን ይዘን ምን ሞተው ሙስሊሙም ሆነ ክርስቲያኑ በአንድ ላይ የነበረን ህዝብ ዛሬ ለታፈርሶ አይገባም በአንድ ላይ የቆመው ህዝብ በአንድ ላይ የነበረውን ህዝብ እምነቴ ብሎ አንገቱ እንዴ በጸሎት እኮ ነው ያለነው ለምን ጸለያችሁ ለምን ኢትዮጵያን አቆማችኋት ተርባችሁ እንኳን አልተራባችሁም የምትለን እኮ በጾም በጸሎት እኮ ስላለን እኮ ነው እግዚአብሔር እኮ ምድሩን ስለባረከው እኮ ነው እንጂ ባንተ ነው እንዴ እኛ የኖርን ያለነው ايه منجس من دنم يفلقو كاي توبيا هزب لي من دنم يفلقو كا امن هاتش لي من دنم يفلقو انكدي زاري نزوهانن دزي كادر رغة نغة دمو من دنم يفترو بيتاتو فرسة انكدي اسبوت اسبوت يا اكال قداتن يوچن انكوان بيتا فرسة يميسا ربتن بوتا يا فرسة منجست من منجستنو اي مرواتون اندزا انقلاحاتون اندزا يبلت ايه قداتو اقزابي بسات اتشو انكوان اوكات اقزابي بسات اتشو نگر انداي تنادرو انكوان عدر راقاتو ميدالايت الاتشو ودمتو منامن هزبي واتو تنانت الناس هالك اس يامال اسكامتينو انتن زمن لنله ميقباو اسكامتينو انتن زمن لنله ميقباو اندي يوج منقصاتوش اي ملكاتو من ديهنن قدين የአንድ ጎን ብቻ ነው እንደሚመለከቱት የውጭ መንግስታቶች ድፍን ኢትዮጵያ ላይ እኮ እየተጎዳን ያለነው እኮ በኢትዮጵያዊነታችን እየተጎዳን ያለነው ኢትዮጵያዊ እንኳን እንዳንል እየሆነን ያለነው ኢትዮጵያዊ የምትባለውን ቃል እንኳን እንዳንጠራት እየተደረገን ያለነው ايه هولو ميونو لمندنو بانتا جزيلا ايه هولو نغا ميونو ايه هولو مكرا ايه هولو سقاي ايه هولو شكم من الشكمو لمندنو ايه هولو فتنا من نيو لمن دنو انت سلمت احد لندي اسكزار ايه هولو فتنا نا ايه هولو سكا ايه هولو شاك مايتنا لندي ايه ودو هلا زم لنلو ما يقبا منقستنو كذيبو هلا لنناس قومو يقبا ايه موتنم يترفنو دمس ايه هونن واقو لنسات ايقبا ወራስ ያስለቅሳል ያስለቅሳል ዛሬ ይሆነው ያለው ነገር 35 እንግዲህ መስኪዶስ ሲፈርሱ ዝማልን ተመለከትን ዛሬ ደሞ ድምጽ ሆኖ ሲወጡ ደሞ ይኸው መቆሚያ ማስቀመጫ ሳጣህን አንተ መንግስት ወዴት ብን ብለን ለህንሂድ አረ መንግስት ያለህ እንኳን አይደለህም عرفت عريتنا اللهو عملاكي هوي مدراتشن دزي هون اللي تشواكه انت ملكتات ايه كنتو من قسمتو من يسران اندهون عناوكم سودانو نكوان سلامي ينورتنو تبت بتعين ببرو توانكوان سنت نگري هون توانكوان سودان كوهالو سلام عمتتالج تنشان داند نگر نكوان بنورن سلام عمتتالج كسوان نمار بلاهل كسوان تمار انتستي ሁሉ ግዜ ካለ መሳሪያና ካለ ጦርነት ካለ እንትን ካለ ጥይት መኖር አንችልም እንደ ኢትዮጵያ ውስጥ መኖር አንችልም እኔ ምንድነው የሚፈልገው ይሄ መንግስት ምንድነው የሚፈልገው ከኢትዮጵያ ህዝብ ላይ ምንድነው የሚፈልገው እንዴ ህዝቡን አላስቀምጣላችሁት ብን ብሎ በየመን ይተሰደዳል በስደት ወደ ስደት ይሰደዳል እየተራበም እየተጠማም እየተቸገረም እንደምንም በባህር አቋርጦ ሁሉ እየሄደ ስንት ህዝብ እየሞተ ነው ያለው ያ ሁሉ አልበቃ ብሎ አገሩ ላይ ይሞታል በስደት ላይ ይሞታል አረ በፈጣሪ ስም አረ ወዴት ይሄድ ህዝቡ አለቀ እኮ እነት ህዝቡ አለቀ ይሄ ሁሉ መከራ ለምንድን ነው የምናየው እንኖር ዛሬ እንሞት ዛሬ ምንም ሳናቅ አንድ ፎቆች ደረድራለው ብለክ ህዝቡ መጨረስ ምን ማለት ነው እውነት አንተ መንግስት እንዴት ነው በጀ ላይ ስንት የሰው ነፍስ አለ ስንት የሰው ነፍስ አለ ስንት እንባ አለብክ በጀ ላይ ስንት እንባ አለብክ ስንት እንባ አለብክ ግን ዋጋ የለህም ተመሳሳይ ነገር ነው ምን ነው
ቀን እንኳን አይናችንን እንገልጠን ጨፍነን سنገልጥኮ ምን ሰማው ነገር ምንድነው ምን ሰማው ብለን እንደነገር ሰዎች እኮ ነን እናንተ እኮ የእግዚአብሔር ሰጠንን ትንፋሽኮ ቀምታችሁናል ጨርሳችኋልኮ አይናችንንም ገልጠን እንዳንነሳም ያደረጋችሁን እኮ ነው ያላችሁት ሁሉ ነገር የእናንተ ሆኗልኮ ስልጣኑም የፈጠራችሁንም እናንተ ናችሁ በቃ ያደረጋችሁት ያላችሁት ከዚህ በላይ ምን አለ ተቃጠለ أنا تقتل مدريتون راقوتون أسكراتوات إيه هيد اللم إيه هيد اللم سلت أنا إيه هيد اللم لوت إيه هيد اللم فوق مدردر من تعمل ألاتو من أقباتو من أقباتو يتوالين من الدشاقو بانت من قصاتوش إيه هيد اللم أونا تيام مال أونا ملموتوتم نفسي مارلين إن لازم دامو لتعم موتم زابير فوسلين እውነት በቃቹ የሚለን እንደው እግዚአብሔር በቃቹ በቃቹ ብሎ ፈጣሪ አሁንም ወደኛ ይምጣልን ወደኛ ይቀርበን በጸሎት ሁላችሁ ኦኦ ብላችሁ ያለቀሳችሁ ለምኑ ቲክቶክ ላይ መጨፈሩ ይቅር አሁን የመጣው ዘመን የከፋ ዘመን ነው የመጨረሻው ዘመን ነው እባካችሁን ወደ ቀልባችሁ ተመለሱ ህዝብ ሆይ በአንድ ላይ ሆነን እንቁም አሁንም ሀገራችን ሰላም እንድትመጣ ወደ ሰላም እንድትመለስ እግዚአብሔር ይጣልቃ ይግባበትላለሁኝ መልካም ቆይታ